በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የመንፈስ ቅዱስ ልጆች እንደምን ዋላችሁ? አሜን። የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ብዙ ኃጢአታችንን ብዙ በደላችንን ብዙ ተንኮላችንን ሳያይ ሳይመለከት ለዚህ ሰዓት ለዚህች ዕለት ያደረሰን ስሙ ለዘላለም የተመሰገነ ይሁን። የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። ውድ መንፈሳዊ ልጆቼ እንኳን ለሰማዕቱ ለቅዱስ ጊዮርጊስ በዓል በሰላም በፍቅር አደረሳችሁ። እንግዲህ ሰማዕቱ ቅዱስ ጊዮርጊስ የሰማዕታት አለቃ፣ በዚህ ዓለም ላይ ብዙ ሀብት ንብረት ወርቅ ቀርቦለት ነበር። ነገር ግን ሰማዕቱ ቅዱስ ጊዮርጊስ በዚህ ዓለም ያለው ሀብቱ ንብረቱ እንደሚጠፋ አውቆ ንጉሱ ያቀረበለትን ሁሉ አልተቀበለም። ሰማዕቱ ቅዱስ ጊዮርጊስ ለምን ይህ ዓለም ይጠፋል? ልጆች ለምን የዚህ ዓለም ሐሳብ ምኞቱ ከንቱ ነው፣ ከንቱ ነው የዚህ ዓለም። ሰዎች ፎቅ ይገነባሉ ፍቅር ሳይኖራቸው። ሰዎች ፍቅር ሳይኖራቸው ሰላም ሳይኖራቸው ፎቁም ቢገነቡት ያዩታን እንጂ አይበሉትም። በስምንተኛው ሺህ ጊዜ ቤት ሁሉ ይሰራል፣ ነገር ግን ያዩታን እንጂ አይበሉትም ይላል መንፈሳዊ ልጆች። እና ሰማዕቱ ቅዱስ ጊዮርጊስ ሰማዕታት የዚህን ዓለም ጣዕም ናቁ ይላል። ስለ እግዚአብሔር ብለው ደማቸውን አፈሰሱ፣ ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ። ሰማዕታት የዚህን ዓለም ጣዕም ናቁ። ምንድን ነው የዚህ ዓለም ጣዕም ስንል ኃጢአት ነው። ከእግዚአብሔር የሚለይ ኃጢአት፣ ውሸት፣ ተንኮል፣ ለእግዚአብሔር አለመታዘዝ፣ ይህን አለመታዘዝ፣ ይህንን ሁሉ ሰማዕታት አላደረጉትም። ለእግዚአብሔር ታዛዥ ነው የሆኑ። በዚህ ዓለም የሚጣፍጠውን ነገር ሁሉ ሰማዕታት ንቀውታል። በዚህ ዓለም ያለውን ሁሉ ሀብቱ፣ ንብረቱ፣ ወርቁ የሚብረቀረቀው ዛሬ ሰው የሚጋደልበትን ሁሉ ሰማዕታት ንቀውታል። ለምን? እነሱ ሁሉ የሚናፍቁ የክርስቶስ ሙሽራ መሆንን ነው። እነሱ ሁሉ የሚናፍቁ ገነት መንግሥተ ሰማያትን ነው ማለት ነው። ስለዚህ ሰማዕታት የዚህን ዓለም ጣዕም ናቁ ይላል። የዚህ ዓለም ጣዕም ይጠፋል፣ ምኞቱ ሁሉ ይጠፋል። ከንቱ ነው፣ የከንቱ ከንቱ። ጠቢቡ ሰሎሞን እንዲህ ይላል፣ በዚህ ምድር ላይ ያለው ከምድር በታች ያለው ሁሉ የከንቱ ከንቱ ነው ይላል። ልክ እንደ ጠዋት ጤዛ ይረግፋል ማለት ነው። ልክ እንደ አበባ እንደ አደይ አበባ ይረግፋል። የዚህ ዓለም ያለው ሀብት ንብረት፣ የሚታየው ነገር ሁሉ የማያልፈው የክርስቶስ ሙሽራ መሆንን ነው። የማያልፍ የክርስቶስን ቤተ መቅደስ መስራት ነው። የማያልፍ የድንግል ማርያምን ቤተ መቅደስ መስራት ነው። የማያልፍ የሰማዕታቱን የጻድቃኑን ቤተ መቅደስ መስራት ነው። መንፈሳዊ ልጆች፣ ስለዚህ ሰማዕታት የዚህን ዓለም ጣዕም ናቁ ይላል። ስለ እግዚአብሔር ብለው ደማቸውን አፈሰሱ። ቅዱስ ጊዮርጊስ መንግሥተ ሰማያትን ስለሚናፍቅ፣ የክርስቶስ ሙሽራ መሆኑ ሁሌም ስለሚናፍቅ ስለ እግዚአብሔር ብለው ደሙን አፍሷል። ሰማዕቱ ቅዱስ ጊዮርጊስ ሰማዕታት ደማቸውን አፍሰዋል፣ አንገታቸውን ለሰይፍ አዘጋጅተዋል። የሚናፍቁት ሰማያዊ ቤትን ስለሆነ ማለት ነው። የሚናፍቁት ሁሌም የክርስቶስ ሙሽራ መሆኑ ስለሆነ ማለት ነው። ስለዚህ ሰማዕታት የዚህን ዓለም ጣዕም ናቁ። ስለ እግዚአብሔር ብለው ደማቸውን አፈሰሱ፣ ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ። ቅዱስ ጊዮርጊስ ወደ እሳት ሲጥሉት እግዚአብሔር አብሮታል። የሰላም እናት የፍቅር እናት ድንግል ማርያም አብረዋለች። ሰማዕታት ሲሰቃዩ ሲሰየፉ፣ ስለ እግዚአብሔር ብለው ደማቸውን ሲያፈሱ፣ ስለ መንግሥተ ሰማያት ብለው እሳቱን ነበልባሉን ንፍሩን ውሃ ያ የፈለውን ውሃ በማድጋ ሲከቷቸው እግዚአብሔር አብሯቸው አለ። መራራ ሞትን እየታገሱት ግን ስለ መንግሥተ ሰማያት ለሆኑ መንፈሳዊ ልጆች። ስለዚህ እናንተ እግዚአብሔር የሚወዳችሁ እግዚአብሔር የምትወዱ መንፈሳዊ ልጆች፣ ዓለም ሁሌም አዲስ ነው። ሰዎች የሚጋደሉበት፣ ሰዎች የሚጨቃጨቁበት፣ ሰዎች የሚካካዱበት ነው ይሄ የሚታየው። እኔና እናንተ ያ በመንግሥተ ሰማያት ትልቁን አዳራሽ
እግዚአብሔር ሰርቶ እንዲጠብቀን ድንግል ማርያም በመንግሥተ ሰማያት ቤታችንን የሰማይ ቤታችንን ሰርታ እንድትጠብቀን የጀመርነውን ቤተ መቅደስ ኑን ጨርስ። መንፈሳዊ ልጆች የባታ ማርያምን የቅድስት አርሴማን ቤተ መቅደስ ኑ እንጨርሰው። መንፈሳዊ ልጆች እርግጠኛ ነኝ መንፈሳዊ ልጆች እስከ ግንቦት ድረስ እንደምንም ብለን ቆርቆሮ ካላለበስ ነው ዝናብ ይመጣብናል። ስለዚህ ከእናንተ እንጠብቃለን። አምሳ ሎሚ ለአንድ ሰው ሸክም ነው፣ ለአምሳ ሰው ጌጥ ነው። መንፈሳዊ ልጆች ስለዚህ ብዙ ልጆች አላችሁ፣ የኔ ብዙ ልጆች እናንተ ልጆች አስባችሁ ይህን ያህል ቆርቆሮ ተደራጅተን ብንገዛ እንዴት እናለብሰዋለን የሚትሉትን ሁሉ ይህንን አስባችሁ እንደምትሰሩት እንደምትጨርሱት ከእግዚአብሔር ጋር ከድንግል ማርያም ጋር ተስፋ አለኝ። ደግሞም ትሰሩት አላችሁ፣ ደግሞም ይሰራል፣ ቆርቆሮ ያልቃል። እመቤታችን ቤተ መቅደሱን ጨርሰን የቅድስት አርሴማን ቤተ መቅደስ ጨርሰን የማያልፈውን መንግሥተ ሰማያት እንድንወርስ እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች ትንሽ ድምፄን ዘግቶኛን ጉንፋን ነገር ስለያዘኝ ነው። ድምፄ ሲቀየር አባታችሁ ነኝ። እጅግ የሚወዳችሁ መንፈሳዊ ልጆች ኑ፣ ዝናቡ ሳይመጣ ክረምቱ ሳይመጣ በዚህ በመጋቢትና ሚያዝያ ውስጥ ቆርቆሮውን እናልብስ። እግዚአብሔር ይባርካችሁ ልጆች። ይህንን ድምፅ እየሰማችሁ በግልም በማህበርም ሀሳብ እንደምትሰጡኝ ሙሉ ተስፋ አለኝ። እግዚአብሔር ይባርካችሁ መንፈሳዊ ልጆች። እሱም ሰላም እንደምን ዋላችሁ። ቸርነቱ ብዙ የሆነ ሰማይን ያለባላ ምድርን ያለካስማ ያጸና ያረጋ አምላክ ቅዱስ አምላካችን ስሙ የተመሰገነ ይሁን። እኖ እግዚአብሔር በቸርነቱና በምሕረቱ ጠብቆ እስከዚች ሰዓት አድርሶን ስሙን እንድንጠራ ክብሩን ወርሰን በክብሩ ታንጸን እንድንኖር የፈቀደልን አምላካችን በድጋሚ ስሙ የተመሰገነ ይሁን። እግዚአብሔርስ ገሃደ ይመጽእ መዝሙር 49 ቁጥር 2 ላይ የምናገኘው ኃይለ ቃል ነው። እግዚአብሔር ቢፈቅድልን እግዚአብሔር ቢረዳን በዚህ ቃል መነሻነት እግዚአብሔር እንዲያስተምረን የእርሱ መልካም ፍቃድ ይሁንልን። እግዚአብሔርሰ ገሃደ ይመጽእ ወደ አማርኛ ሲመለስ እግዚአብሔር በግልጥ ሆኖ ይመጣል የሚል ነው። እግዚአብሔር እንግዲህ ቅዱስ ዳዊት ይህን የዘመረው ወይም ደግሞ በትንቢት መልክ የተናገረው እግዚአብሔር ዳግም እንደሚመጣ እግዚአብሔር በግርማ ሞገሱ በግርማ መንግስቱ በግርማ መለኮቱ የሚመጣ መሆኑን ቀደም ሲል ይህን ተናግሯል። መሰረታዊ ዓላማው ወይም ደግሞ ዋና ፍሬ ነገሩ እግዚአብሔር በግልጥ ይመጣል ነው። እንግዲህ ይህን ሰሞን የምናከብረው ዳግም መምጣቱን ወይም ደግሞ ደብረ ዘይት ብለን የምናወረው የምንነጋገርበት የምናከብረው በዓል በዳግም ምጻቱ የሚመጣበት ቀን ስለሆነና በዚሁም ቀን የሚነበበው ወንጌል ስለ ዳግም መምጣት ይሆናል ማለት ነው። ምናልባት የመጀመሪያው ዳግም ምጻት የተባለው መጥቶ ጨርሶ ይሄዷል። ይሄም ኖ አዳምና ሔዋን በሰሩት በደል ለአዳም በገባለት ቃል መሰረት በ5500 ዘመን ሲፈጸም ከቅድስተ ቅዱሳን ከቅድስት ድንግል ማርያም ተወልዶ ተጠምቆ ዙሮ አስተምሮ መክሮ አዳምን ቃል በገባለት መሰረት ቃሉን ፈጽሞ አስተምሮ መክሮ ዘክሮ ሂዷል። ተሰቅሎ ተነስቶ ሙቶ መንገዱን አሳይቶን ባሳየን መንገድ እንድንቀጥል ዳግም እንደሚመጣ ይህን ያሳየንን ያስተማረንን የነገረንን
ትምህርት ተቀብለን በሰላም በእምነት ከንወርን በቀኙ እንድንቆም እነሆ እርሶ በነገረን መንገድ ሳይሆን በራሳችን ፍላጎት በራሳችን ጥረት ሳንተገብር መልካም ሳንሰራ በእምነት ሳንኖር ከጠበቅነው ደግሞ በግራ እንደሚያቆመን ነግሮናል። ይህም መቼ ነው? በዳግም ምጽአቱ ማለት ነው። ስለዚህ የአንደኛው ምጽአት የአንደኛው መምጣት አልፏል፣ የሁለተኛው ደግሞ እየጠበቅን እንገኛለን። ታዲያ የአንደኛው ለትምህርት ብቻ ነው። ባጭሩ በትምህርት ለምክር ለተግሳጽ ነው። ቀጣዩ ግን ለፍርድ ነው የሚመጣና በፍርድ በሚመጣ ሰዓት ለፍርድ በሚመጣ ሰዓት እነሆ እንዲፈረድልን እንጂ እንዳይፈረድብን ልንጠነቀቅ ያስፈልጋል። ስለዚህ ቅዱስ ዳዊት ምን አለ? እግዚአብሔር በግልጥ ይመጣል ይላል። እግዚአብሔር ሰግሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር በግልጥ ሁኖ ይመጣል፣ አምላካችን ይመጣል፣ ዝምም አይልን፣ እሳት በፊቱ ይቃጠላልና ይላል። እንግዲህ እግዚአብሔር በግልጥ ሁኖ ይመጣል ሲል እነሆ መላእክቱን አስከትሎ ጻድቃን ሰማዕታቱን አስከትሎ ይመጣል። ሲመጣም ኖ በሰራ ነው ስራ በበጎ ስራችን ወይም ደግሞ በክፋታችን በየትኛውም የስራ ክፍላችን እንጠብቀዋለን። እሱም እንደየ ስራችን ይሰጠናል ማለት ነው። ስለዚህ ከዚህ ልንጠነቀቅ የሚያስፈልገው መልካም ስራ ሰርተን በቀኙ እንድንቆም እናንተ አባቴ ቡርካ ኑ ዓለም ሳይፈጠር የተዘጋጀላችሁን መንግስተ ሰማያት ተወርሱ ዘንድ እንዲለን እኛ ተጠንቅቀን ልንጠብቀው ያስፈልጋል። በሰማይም በምድርም ለመፍረድ ይመጣል ይላል። እንግዲህ የመጀመሪያው የምጽአቱ ለመፍረድ አልመጣም እንደተባለው የታመመ ለመፈወስ የሞተ ለማንሳት እና ላዛርን ከሞት እንዳነሳ እነ ኢዮብን 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዘው የነበሩትን እነ መጻጉዕን ሊያድን እንዲሁም በሲኦል የነበሩትን ነፍሳት ለማዳን መጥቷል። ለምሕረት ለይቅርታ እያንዳንዳችን እርስ በርሳችን ይቅር እንድንባባል መጥቷል። አልፈረደብንም። አሁን የሚመጣው ግን ለፍርድ ነው ይላል። ስለዚህ ምን አለ? በምድርም ሆነ በሰማይ ለመፍረድ ይመጣል። በሰማይ እንዴት ይፈርዳል ካልን ደግሞ እኖ ዳቢሎስ ሳጥናኤል የመላእክት አለቃ የነበረው በሰራው ክፋት ኃጢአት ወይም ደግሞ እኔ አምላክ ነኝ ብሎ ራሱን ለአምላክነት በማዘጋጀቱ ምክንያት ወደ ጥልቅ ሲኦል እንዲወርድ ተደርጓል። አሁንም ምናልባት ብዙ ሰዎች የዚህን ዓለም ምድር ተጠቅመው በሰማይ ሊበሩ ሊሽከረከሩ ይችላሉ። ታዲያ እነሱንም እንደሚፈርድባቸው በሰማይም በምድር ለመፍረድ ይመጣል ይላል። ይህም ሌላ ምስጢር አለው፣ እዚህ ጋር ይቆምልን። በትንቢተ ሕዝቅኤል ምዕራፍ 30 ቁጥር 4 ላይ እንዲህ ይላል፣ ሰይፍ በግብፅ ይመጣል ሁከትም በኢትዮጵያ ይሆናል ይላል። የተከበራችሁ የክርስቶስ ቤተሰቦች፣ ሰይፍ በግብፅ መከራ በግብፅ ይመጣል ሁከትም በኢትዮጵያ ይመጣል ይላል። ይመጣል መቼ ነው? የዳግም ምጽአቱ መጀመሪያ በማቴዎስ ወንጌል ምዕራፍ 24 የተጻፈውን የምናየውን እንመልከተው። እዚህ ጋር ብናገናኘው በጣም ደስ ይላል። እነሆ በዛን ሰዓት ምልክቱ ፍቅር ይጠፋል፣ እርስ በርስ መጋጨት ይመጣል፣ ጦርንም የጦርን ወሬ ትሰማላችሁ ብሎናል። የጦርንም ወሬ ትሰማላችሁ ስል የጦር ወሬ ጦር ምንድን ነው? የጦር ወሬ ምንድን ነው ስንል በዓለም ዙሪያ የሚፈጠረው ጦር፣ በዓለም ዙሪያ እየተደረገ ያለው ጦር ወዲያው በሰከንድ ነው አደል የሚደርሰን። በዜና መልክም ቢሆን በየትኛውም ቻናል ተጠቅመን የምናገኘው ጦር ወሬ፣ ስቃይ፣ መከራ ነው፣ ግድያ ነው።
ይህን ሁሉ ትሰማላችሁ ተብሎ ተጽፏል። ስለዚህ እየሰማን እንገኛለን። እንዲሁም ዓለምን እንተወና በሀገራችን በኢትዮጵያ ውከት ይሆናል አለ። ውከት ይሆናል ስላለ አሁን ምን ላይ ያለ ነው የኢትዮጵያ ሕዝብ? ኢትዮጵያ በምን ደረጃ ላይ ነው ያለችው? ታዲያ የትንቢት እየተፈጸመብን አይደለም እንዲህ ወገኖቼ? ሕዝቅኤልን 34 ላይ ተመልከቱ። በኢትዮጵያም ውከት ይሆናል አለ። ከውከትም በላይ ወገኖቻችን አልቀዋል። ቤተ ክርስቲያን ተቃጥላለች። ካህናቱ የቀደሱ ቅዳሴውን ሳይፈጽሙ የታረዱ አሉ። አስቀዳሾቹ ልጆቻቸውን ስጋ ወደሙ ለማስቀበል እንዳዘሉ የታረዱ ወገኖቻችን አጠቃላይ ኦርቶዶክስ በሆናቸው ብቻ የቤተ ክርስቲያን ልጆች በመሆናቸው ብቻም የታረዱ ብዙ ናቸው። እንዲሁም በአጠቃላይ እንደ ኢትዮጵያነት ደግሞ እየደረሰ ያለው መከራ እየተፈጸመ ያለውን መከራ የሚታወቅ ነው። ይሄ መጨረሻው ዘመን ነው ወገኖች። ይሄ መጨመረው የመጨረሻው ሰዓት ነው። የመጨረሻው ዘመን እንደደረሰ ልናውቅ ያስፈልጋል። ታዲያ ምንድን ነው አለ ጌታችን ኢየሱስ ክርስቶስ፣ ማንም እንዳያስታችሁ ተጠንቀቁ አለ። አንተ መምጣትህ ምልክት ምንድን ነው ብለው ደቀ መዛሙርቱ ሲጠይቁት፣ እነሆ ማንም እንዳያስታችሁ ክርስቶስ በዚህ አለ፣ በዚህ ይመጣል፣ በዚህ ቦታ ነው እያሉ ቢነግራችሁ አትመኑ፣ እንዳያስቷችሁ ተጠንቀቁ በማለት መልስ ሰጥቷቸዋል። ስለዚህ ልንጠነቀቅ ያስፈልጋል። ይህ የምጥ መጀመሪያው ነው። ከዚህ የበለጠ እንደምናይ እንደምንሰማ ነግሮናል። እግዚአብሔር በቸርነቱ ያርቅልን ያርቅልን። ያለው የሰማነው ያየነው ይበቃል፣ ይብቃችሁ ይበለን። ምናልባት በበደላችንና በኃጢአታችን ብዛት ይህን እያየን እንገኛለን። መልካም ስራ ሰርተን በጎ ስራ ሰርተን የመጣው መከራ እንዲያልፍልን እንዲቀርልን በዛው እንዲጠፋልን እንዲያደርግልን የእርሱ መልካም ፍቃድ ይሆንልን። እኛም በጸሎት በስግደት በጾም ልንለምን ያስፈልጋል። በኢትዮጵያም ሁከት ይሆናል። ስለዚህ ኢትዮጵያ ውስጥ አሁን ታውካለች። በቤተ ክህነቱም ብትል ሁከት ነው። በቤተ መንግስቱም ሁከት ነው። ህዝብ ለህዝብም ሁከት ነው። እንዳይመስላችሁ ምናልባት አዲስ አበባ ውስጥ ዙሪያዋን ተከባ ስለምትኖር በወታደር ብዛት ታፍና ሰላም የሚሰፍድ ይመስለዋል ህዝብ። አይደለም። ሰላም እግዚአብሔር ነው። ህይወት እግዚአብሔር ነው። ፍቅር እግዚአብሔር ነው። ሰላም እግዚአብሔር ነው። ሌላው ሌላ ነው። ስለዚህ ኢትዮጵያ በውከት ላይ እየተገኘች የመጽሐፍ ቅዱሱ ትንቢት እየተፈጸመ ይገኛል። እኛ ተጠንቅቀን እንጠብቀው። እግዚአብሔር በግልጥ ይመጣል። እግዚአብሔር በግልጥ ሲመጣ እኛ ዝግጁዎች ሆነን ልንጠብቀው ያስፈልጋል። ዝግጁዎች ሆነን የበቃን ሆነን እግዚአብሔር በግልጥ ሲመጣ እንደ ሙሽራው ሚዜዎቹ እንደሚጠብቁት በክብር ያማረ የተዋበ ልብስ ለብሰው እንደሚጠብቁት ሁሉ እኛም በንስሐ ታጥበን በፍቅር ኖረን በእምነት ኖረን ልንቀበለው ያስፈልጋል። ይህ ካልሆነ ድካማችን ከንቱ ነው የሚሆነው። የተከበራችሁ የክርስቶስ ቤተሰቦች እግዚአብሔር አሁንም በክብር እንድንቀበለው ይርዳን። እርሱ ካልረዳን እኛ አቅም የለንም። እርሱ ካልረዳን እኛ ምክንያታችን ብዙ ነው። ምክንያታችን ደግሞ አያድነንም። አዳምና ሔዋንን መመልከት ይቻላል። ሁሉም ተፈርዶባቸዋል። ምክንያታቸው አላዳናቸውም። ስለዚህ ሁላችን በሚመጣ ሰዓት፣ በሚገለጥ ሰዓት ንስሐ ገብተን በንስሐ ታጥበን ሊያገኘን ያስፈልጋል። እግዚአብሔር በግልጥ ሆኖ ይመጣል። እንዴት ነው የሚመጣው? በግርማ መንግስቱ፣ በግርማ መለኮቱ እያንጸባረቀ በአምላክነቱ ኃይል ነው የሚመጣው እንጂ
ቀደም እንደነበረው የኔንና የእናንተን ስጋ ለብሶ ለትህትና አይደለም የሚመጣው። የሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ይህ ከእናንተ ወደ ሰማይ የመጣው የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል ይላል። አያችሁ፣ ይህ ከእናንተ ወደ ሰማይ የወጣው ነው። እናንተ የገደላችሁት የሰቀላችሁት እያያችሁትም ያረገው ኢየሱስ ወደ ሰማይ ሲሄድም ከተነሳ በኋላ ለደቀ መዛሙርቱ እየታያቸው ቀስ በቀስ እየራቃቸው ሄደ አይደል የሚለው። ታዲያ ወደ ሰማይ ሲሄድ እንዳያችሁት ሁሉ እንዲሁም እያያችሁት ይመጣል፣ በዳግም ምጽአቱ ይመጣል። ስለዚህ ሁላችሁም መምጣቱን አምናችሁ የሚመጣውም ለፍርድ መሆኑን አውቃችሁ ተዘጋጅታችሁ ተጠንቀቃችሁ ጠብቁ በማለት ይነግረናል። በዮሐንስ ራእይ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም የቸነከሩትም የተሳደቡትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ ይላል። ዋይ ዋይ ይላሉ። እነሆ ያኔ በዳግም ምጽአቱ ሲመጣ ጌታ ሆይ አሁን እንዲነኝ፣ ጌታ ሆይ ጊዜ ስጠኝ፣ ጌታ ሆይ ንስሐ ልግባ ማለት አይቻልም፣ አይቻልም። የንስሐ ጊዜ አሁን ነው። የእምነት ጊዜ አሁን ነው። የፍቅር ጊዜ አሁን ነው። የመልካም ስራ ጊዜ አሁን ነው። በፍርድ በሚመጣ ሰዓት እነሆ መነሳት ብቻ ነው። ኃይሉ ሲመጣ ክርስቶስ በኃይሉ በግርማ መንግስቱ በግርማ መለኮቱ በአምላክነቱ ተገልጾ ሲመጣ መነሳት ብቻ ነው። ምክንያት የለም። ጊዜ ተሰጥቶናል። በጊዜያችን ልንጠቀም ያስፈልጋል። በእኛ ዘመን ነው እግዚአብሔርን እንድናመሰግን እግዚአብሔርን ስሙን ጠርተን እግዚአብሔርን በእምነት ይዘን ልንኖር የሚከለክለን
እግዚአብሔር የሚወዳችሁ እግዚአብሔር ይባርካችሁ መንፈሳዊ ልጆቼ ዛሬ ታላቁ መልአክ ቅዱስ ገብርኤል ነው እንኳን አደረሳችሁ ይያለው ሄ ልጆቼ መንፈሳዊ ልጆቼ እግዚአብሔር ይባርክልኝ እግዚአብሔር ይቀድስልኝ በእውነት ይሄ ሳምንት ወንጌሉን እንዳዳመጣችሁት እግዚአብሔርን አስተምሮናል ደጋግማችሁ አዳምጡት ክርስቶስ ዳግም ለፍርድ ሲመጣ አንዱ ምን ተጠየቀው ብራ ባለበላችሁኝም ነው አንዱ ጥያቄያችን ማለት ነው ስለዚህ የውናንተ ነዳያንን ለማብላት ትንሳኤ በዛ በትንሳኤው በደስተው ሳምንት እንዴትኛ እየበላንኛ እየጠጣን ነዳያን እንዴት ይቸገራሉ ብላችሁ ይሄው ያዋጣችሁ ነው ይሄ ትልቅ ነገር ነው ልጆች ይሄ ትልቅ ነገር ነውና ያውም ቤተክርስቲያኑን እየሰራችሁ ባታ ማርያምንና እግዚአብሔር ይባርክልኝ እግዚአብሔር ይቀድስልኝ ይሄው ደስ ስላላችሁ ይሄ ይየ ነው ልጆችና በርቱ ሌሎችም ነዳያንን እንዲያበሉ ካፍለው እንዲሰጡ እግዚአብሔር ከሰጣቸው ላይ አስተባብሩ ሌሎችም እንደናንተ እንዲጸድቁ የበረከት ስራ እንዲሰሩ አድርጉ እግዚአብሔር ይባርክልኝ እግዚአብሔር ይባርክልኝ የጋራ ሰማይ ቤታችንን መቤታችን በሰማይ ተሰራልናለች መንፈሳዊ ልጆች እግዚአብሔር ይባርካችሁ አይዟችሁ በርቱ ያያያችሁ ነው